ዛሬ ይሄንኑ መንፈስ በጠበቀ መልኩ አንድ የመጽሐፍ ቅዱስ ጥቅስ እናነብና እግዚአብሔር ይረዳኛል መጨረሻ ላይ ጸሎት ጊዜም ይኖረናል። አሁን እናነበውን ጥቅስ እግዚአብሔር በሕይወታችን እንዲያለማመደን እንጸልያለን። ሉቃስ ወንጌል ምዕራፍ 11 ታውጡና መነሻ ጥቅሳችን ምናልባት ለምትጽፉ ሰዎች 3 ጥቅሶች ጻፉ በኋላ ወደ ጽሑፍ እንዳትሄዱ። የመጀመሪያው ሉቃስ ወንጌል ምዕራፍ 11 ጻፉ። ሉቃስ ወንጌል ምዕራፍ 11 ከቁጥር 7 ጀምሮ ሉቃስ ወንጌል ምዕራፍ 11 ከቁጥር 7 ጀምሮ ምጽፉ ሰዎች ካላችሁ ከቁጥር 7 ጀምሮ እስከ ቁጥር 13 ድረስ ጻፉ። ከ7 እስከ 13 ጻፉ። ሁለተኛው አንደኛ ሳሙኤል ምዕራፍ 11 ሙሉን ጻፉ። አንደኛ ሳሙኤል ምዕራፍ 11 ሙሉን ጻፉ። ሶስተኛው ጥቅስ አንደኛ ሳሙኤል ምዕራፍ 17 ሙሉን ጻፉ። አንደኛ ሳሙኤል ምዕራፍ 17 ሙሉን ጻፉ። ስለዚህ የምንነጋገርበት የመጽሐፍ ቅዱስ ክፍል ዛሬ ከአንደኛ ከሉቃስ ወንጌል ምዕራፍ 11 እንነሳና እንደ መነሻ ሉቃስ ወንጌል ምዕራፍ 11 ከቁጥር 7 ጀምሮ ያለውን እንጠቀምና አንደኛ ሳሙኤል 11 እና አንደኛ ሳሙኤል 17 ላይ ያሉትን ታሪኮች ነው የምንማረው። ሁለቱን ታሪኮች እናንተ ቤታችሁ ገብታችሁ እነዚህን ታሪኮች እንድታነቡ ጭምር ነው የምነግራችሁ። ቴዲ ሉቃስ ወንጌል ምዕራፍ 11 ከቁጥር 7 ጀምር አንብበልን። እንዲህም አላቸው፣ ከእናንተ ማናቸው ወዳጅ ያለው በእኩለ ሌሊት ወደ እርሱ ሄዶ ወዳጄ ወይ 3 እንጀራ ብድረኝ፣ አንድ ወዳጄ ከመንገድ ወደ እኔ መጥቷል የማቀርብለት የለኝምና ይላልን? ያም ከውስጥ መልሶ አታድክመኝ፣ አሁን ደጁ ተቆልፏል፣ ልጆቼም ከኔ ጋር በአልጋ ላይ አሉ፣ ተነስቼ ልሰጥህ አልችልም ይላልን? እስቲ ቴዲ ያነበበውን ክፍል ትንሽ ላብራራላችሁ። አንድ ሰው ላይ አንድ ሰው መጣ ነው። አንድ ሰው ቤት ሌላ ሰው መጣ ነው ክፍሉ የሚለው። ክፍሉ የሚያስተምረን ስለ ልመና ነው፣ ስለ መለመን፣ ስለ መጸለይ ነው የሚያስተምረው። ስለዚህ ክርስቶስ መለመንን መጸለይን በምሳሌ ሲያስተምር አንድ ሰው ቤት ሌላ ሰው መጣ አለ። መቼ ነው ሰውዬው የመጣው? በኩለ ሌሊት ነው። ስለዚህ ያ የመጣውን ሰውዬ የመጣበት ሰውዬ የሚያስተናግድበት የሚያቀርብለት ምግብ የለውም ነው። ከኔ ጋር ናችሁ? አሜን። የለውም። የሚለምነው ሰውዬ ይሄ ሄዶ አንኳክቶ እንጀራ አስጠኝ ያለው ሰውዬ ወደ እሱ ለመጣበት እንግዳ የሚያቀርብለት ምግብ የለውም። ስለሌለው ምን ላቅርብልህ ብሎ ሲያስብ ሌላ ወዳጅ አለው። ያለው ወዳጅ አሜን፣ ሌላ ለዚህ ሰውዬ የሚያቀርብለትን ነገር ሊሰጠው የሚችል ምን አለው? ወዳጅ አለው። ስለዚህ በእኩለ ሌሊት ወደዛኛ ወዳጁ ሄደና ቤቱን አንኳኳና አንድ ወዳጅ መጥቷልና እንጀራ ስጠኝ አለው። እዚህ ጋር ከልመና ባሻገር ከመለመን ባሻገር ይሄ ሰውዬ ወደዚህ ወዳጁ መጥቶ የለመነው ለዛኛ ወዳጁ የሚያስፈልገውን ነገር ነው። ከኔ ጋር ናችሁ? የማያስፈልገውን ነገር አለመንም። አሁን መለመኑ ብቻ አይደለም ዋና ፖይንት። ከመንገድ የመጣው ሰውዬ የሚያስፈልገው ምግብ ነው፣ እንጀራ ነው። ስለዚህ ይሄ ሰውዬ ሊያቀርብለት ያልቻለው እንጀራ ነው። ስለዚህ ሄዶ ከዛኛ ወዳጁ የጠየቀው እንጀራ ነው። ስለዚህ መለመን ብቻ ሳይሆን ክፍሉ የሚያስተምረን አስፈላጊ ነገሮችን መለመን፣ ኢምፖርታንት የሆኑ ነገሮችን መለመን፣ ዝም ብሎ መለመን አይደለም። ለምሳሌ ለዚህ ሰውዬ ከሚለምነው ሰውዬ ሌላ ነገር አለመንም። ሰውዬው በዛ ሌሊት ያስፈልገው ከመንገድ ስለመጣ ምግብ ነው። ኒዱ ምግብ ነው፣ ፍላጎቱ ምግብ ነው። ስለዚህ ልመና ሳይሆን ዋናው የክርስቶስ የትምህርት ሐሳብ ከልመና ጎን ለጎን እግዚአብሔርን ስንለምነው በጣም ኢምፖርታንት የሆነ ነገር ስለመለመን የባጤ ቋጡን እንዳንለምን። አሜን። ናው ምንድነው እኛም ያስፈልገን ማለት እግዚአብሔርን ስንለምነው ምን ያስፈልጋል? ቀጥል ቴዲ፣ አንብበው። ወዳጅ ስለሆነ ተነስቶ ባይሰጠው እንኳን ስለ ንዝነዛው ተነስቶ የሚፈልገውን ሁሉ ይሰጠዋል። እሺ፣ እኔም እላችኋለሁ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ። አሁን ለምኑ የሚለው ቃል ድፍን ነው አይደል? ምን ጌታ ያባርክሽ። አሁን ለምኑ ድፍን ቃል ነው። ለምኑ ማንን? እግዚአብሔርን፣ ሁሉ ያለውን አምላክ። እንግዲህ ሁሉ ወዳለው አምላክ ስትመጡ ለመለመን ሁሉን መለመን ያጓጓል። ከኔ ጋር ናችሁ? ግን ክራይስት ምን መለመን እንዳለብን በዚህ ምሳሌ ውስጥ ነገረን።
እግዚአብሔር ሁሉ አለው ሁሉ ግን አያስፈልገንም አሜን ሁሉ ነገር አያስፈልገንም እንደውም የጌታችን የኢየሱስ ክርስቶስ ያባታችን ወይ ጸሎት ላይ የለት እንጀራ ብሎ ስፔሲፊክሊ ለጊዜው የሚያስፈልገን ነገር እንደለምን የነገረን ስለዚህ ለምሳሌ ያኛው ሰውዬ እኮ ከእንጀራ በላይ የሆነ ነገር ይኖረዋል ከእንጀራ በላይ ብዙ ሀብት ይኖረዋል ግን ዛሬ ጠዋት ምንድን ነው የለመናችሁት እስቲ ዛሬ ጠዋት የለመናችሁ ሰዎች ጸልያችሁ ወጣችሁ እግር ስላላችሁ ወጣችሁ ለመነሽ ወጣሽ ምን ለመንሽ እሺ ችግር የለው ምን ለመንሽ በነገራችን ላይ እግዚአብሔር ሁሉን ነገር ብትለምኑት ለማድረግ ኃይል አለው ጥያቄ የለው ብትጠይቁት ለመስጠት ኃይል አለው ግን አሁን እንደው ብዙ ነገር ያለው ሰውዬ የምትፈልገውን ለምነኝ ቢልህ በጣም እኮ ከባድ ነው ይህን ሰውዬ መለመን ያንንም ግን ለማኝ ጥበበኛ መሆን አለበት ለማኝ የሚለምነውን ነገር ለይቶ ማወቅ አለ ምንድን ነው የሚያስፈልገን ጌታችን ኢየሱስ ክርስቶስ ለምኑ ብቻ አይደለም ያለን ምን መነመን እንዳለብን ነገረን እስቲ ጩና አሜን በሉ ምን ማለት ኢየሱስ ለምን ያለኝ ነው መለመን ያለብኝ ጠይቅ ያለኝ ነው መጠየቅ ያለብኝ ጠቁሞኛል ምን መለመን እንዳለብኝ ወይም የጸሎት ርዕስ ሰጥቶኝ ሄዷል ምጠይቀውን ነገር ነግሮኝ ሄዷል እንጂ በድፍኑ ለምን እኔ እኮ ፍላጎት አያልቅም ከኔ ጋር ናችሁ በቅርብ ጠቅላይ ሚኒስትር አብይ የቸርች ፓስተሮችን በሙሉ ሰብስበው ነበርና መጀመሪያ እንደመጡ ያሉን አንድ ነገር ነው ዛሬ እናንተን ጥያቄ አላስተናግድም ብለውን ጀመሩ አንደኛ ጥያቄያችሁን ማቀዋለሁ አሉ ዛሬ እኔና እናንተ በአገር ጉዳይ ነው የምንነጋገረው አሉ ግን ትንሽ ጠይቁ የምትፈልጉትን ነገር ለምኑ ቢባል እስከ ዛሬ እየለመን ነበር ሳንወጣ ከዛ ተራሽ ምክንያቱም ሰው ታቃላችሁ የሚያስፈልገውን እግዚአብሔር እኮ ሰለሞንን ምን ልስጥ ሲለው ጥበብና ማስተዋል ሲለው እኮ የተገረመው በጣም ኢምፖርታንት ነገር ስለጠየቀው ለሰለሞን አላፊነት ለሰለሞን መሪነት ያንን ህዝብ እንደሚገባ ለማውጣትና ለማግባት በጣም ወሳኝ ነገር ጥበብና ማስተዋል እግዚአብሔር በጣም ደስ አለው ጥበብና ማስተዋል ስለለመነው እንደውም የጠላቶችን ነፍስና ሌላ ነገር አለ ምክንያቱም የሰው ኮመን ጥያቄው እንደው እግዚአብሔር ምን ልስጥ ቢለው እንትናን ግደልልኝ እንትና ሰው ነው ያስቀየመን ሰውዬ እንዲያስወግድልኝ እሺ ቴሪያን በባምባምባ ቃል ይዶ ወደ ገደለው ልግባ ፈልጉ ታገኙማላችሁ እሺ መዝጊያን አንኳኩ ይከፈትላችሁማል የሚለምን ሁሉ ይቀበላልና ይኸውላችሁ በጣም ደስ የሚል ነገር ልንገራችሁ ለምኑ ይሰጣችኋል ማለት ለምኑ ብቻ ሳይሆን ያለን ከለመናችሁ ይሰጣችኋል ለምን እግዚአብሔር ሰጪ ስለሆነ አሜን ወይም ባጭሩ እምትለምኑት አምላክ መልካም ስለሆነ ለምኑት ስለዚህ ስለምነው ውጤቱን ቀድሞ ነግሮኝ ነው የለመንኩት ይሰጠኝውን አይሰጠኝም ይሆን የሚል ፍርሃት የለብኝም ከለመንኩት ይሰጠኛል ፈልጉ ታገኙም አላችሁ ቀጥሎ አንኳኩ ይከፈትላችሁማል ስለዚህ ስንለምን ይሰጠናል ስንፈልግ እናገኛለን ስናንኳኳ ይከፈትልናል ለምን የእግዚአብሔር ቃል እንደዚህ ስለሚያስተምር ቃሉ እንደዚህ ስለሚል ከመለመኔ በፊት እንደሚሰጠኝ አውቄ ነው መለመነው ስለተጻፈ ከመፈለጌ በፊት እንደማገኝ አውቄ ነው መፈልገው ለምን ስለተጻፈ ክርስቶስ በቃሉ ፈልግ ታገኛለህ የሚል ኪዳን ስለሰጠኝ ተስፋ ስለሰጠኝ ቀጥል አባት ከሆናችሁ ከናንተ ከማናችሁም ልጅ እንጀራ ቢለምነው እርሱ ድንጋይ ሰጠዋልን? ምንም ጥያቄ የለው። አሜን። አባት ልጅ እንጀራ ከለመነው ድንጋይ
አይሰጠው ምን ማለት መሰላችሁ አባት ለልጁ የሚጎዳውን ነገር የማያስፈልገውን ነገር አያደርግ ቀጥል አሳ ደግሞ ቢለምነው በአሳ ፋንታ እባብ ይሰጠዋልን መልሱ ምንድነው አይሰጠው እሺ ወይስ እንቁላል ቢለምነው ጊንጥ ይሰጠዋልን አይሰጠው ቀጥል እንኪያስ እናንተ ክፎች ስትሆኑ ለዚህ ቃል ነው አሁን በቃ እንኪያስ እናንተ ክፎች ስትሆኑ ምን ማለት ነው እናንተ እንኳን ክፎች ሆናችሁ አባት በመሆናችሁ ምክንያት ክፋታችሁ ልጆቻችሁ ላይ አፕላይ አታረጉትም ምን ማለት ነው ያገር መሪ በዝቡ ላይ የሚጨክነውን ያክል በልጁ ላይ ጨክን ስለዚህ ሰው ምንም ያልክፉን ልጁ ላይ እንደዛ አይደለም ነው የሰማይ አባታችሁማ ማለት በማንነቱ መልካም የሆነውማ ሃሌሉያ በማንነቱ ቸር የሆነውማ ይሄንን አልቀመሳችሁ ቸር የሆነውማ ለሚለምኑት በሙሉ መንፈስ ቅዱስን እንዴት አብልጦ አይሰጣቸው ዋው ዋው ስለዚህ ጌታችን ኢየሱስ ክርስቶስ እንድንለምን የፈለገውና የነገረን ምንድነው ለሚለምኑት ሰዎች ለምንድነው ከላይ ዳቦ ስለመለመን አስተምሮ ከላይ እንቁላል ስለመለመን አስተምሮ ከላይ ስለ ኒድ ፍላጎታችንን ከእግዚአብሔር ለማሟላት ስለመለመን አስተምሮን ወርዶ ግን ምን አለ የሰማዩ አባት ለሚለምኑት እንዴት መንፈስ ቅዱስን አብልጦ በሌላ ማርኛ ምን ያለ ነው መለመን ካለባችሁ ከለመናችሁ ላይቀር መለመን የሚያስፈልጋችሁ መንፈስ ቅዱስን ነው ማሻታራ ፓሳ አጠገባችሁ ያለውን ሰው መንፈስ ቅዱስን እንዲሰጥ ለምን በሉት ይሄ ወሳኝ ጸሎት ነው መንፈስ ቅዱስን እንዲያበዛል ጸልይ በሉት መንፈስ ቅዱስን አብልጦ አብልጦ ከትናንት ይልቅ አብልጦ ከጧት ይልቅ አብልጦ ከመሳሳት ይልቅ አብልጦ እንዲሰጣችሁ ቴዲ አብልጦ ምን ይቀራል ዛሬ ለዚህ ነው መጸልይላችሁ አብልጦ ይስጣችሁ ከተለማመዳችሁት በላይ ከሰራባችሁ በላይ ከመታቆት በላይ ኃይሉን በህይወታችሁ ከገለጠው በላይ አብልጦ አንዱለት ንገራችሁ ይውላችሁ እቺ ስሙ ይበለም ከእግዚአብሔር ዛሬ የሆነ ነገር ብታገኝ እግዚአብሔር የሰጣ ያ ነገር እግዚአብሔር ያለው የመጨረሻ ነገር እንዳልሆነ ይገባል ያ የባረከኝ በረከት እግዚአብሔር ያለው የመጨረሻ ነገር አይደለም እግዚአብሔር ጋር ሌላ የበለጠ ነገር እንዳላቀን ስለዚህ አብልጦ የምትለው ዛሬ በጣም እንድሬማ ቃል ውስጤን ጭምድድ አድርጋ ይዛኛለች በነገራችን ላይ ዛሬ ይሄንን ኃይል እግዚአብሔር በህይወታችሁ ከገለጠ በኋላ ነገ ደግሞ አብልጦ ይሰጣችኋል ደስ እኮ የሚለው ክርስትና በረከቱ እየጨመረ መንፈሱ እየጨመረ ሁሌ አብልጦ አለው የሚበልጥ አለ የጨመረ ነገር አለ ከፍ ያለ ነገር አለ እግዚአብሔር ጋር ሌላ ነገር አለ ዛሬ ለዚህ ነው መጸልይላችሁ የዛሬ አመት መንፈስ ቅዱስን ታቁታላችሁ አዎ ታቁታላችሁ አሁን ግን እግዚአብሔር አብልጦ ሌላ ሊሰጣችሁ ይችላል የዛሬ ጠዋት መንፈስ ቅዱስ በህይወታችሁ መጥቷል አዎ መጥቷል እንደገና እንለምናለን ዛሬ አብልጦ ይሰጠናል ጥቅሙ ነግራችኋለሁ እግዚአብሔር አብልጦ ገንዘብ ከመስጣችሁ አብልጦ መንፈሱን ይስጣችሁ አብልጦ እኔ ገንዘብ አይስጣችሁ አይደለም ይስጣችሁ ግን አብልጦ መንፈሱን ከሰጣችሁ አብልጦ ኃይሉን ከሰጣችሁ ኃይሉ ከገንዘብ በላይ ለሆነ ነገር ያስፈልጋል ኃይሉ ካላችሁ ኢነርጂ አላችሁ ኃይሉ ካላችሁ እይታችሁ የሰፋ ነው ኃይሉ ካላችሁ ጥበብ አላችሁ ማስተዋል አላችሁ ኃይሉ ካላችሁ የጠላትን ተግዳሮት አልፋችሁ መሄድ ትችላላችሁ አብልጦ አጠገባችሁ ያለውን ሰው ዛሬ እንለምናለን አብልጦ ይሰጣል በሉት አብልጦ ከመታቀው አብልጦ በሉት እስከዛሬ ከተገለጠለ አብልጦ እስከዛሬ ካወከው አብልጦ እስከዛሬ ከተለማመርከው አብልጦ የሚያምን ሰው አለ አብልጦ ይሰጣል ማለት አብልጦ ይል እናንተ ቆይ ደቀመዛሙርቶቹ ስንቴ ነው መንፈስ ቅዱስን እየተቀበሉት መጀመሪያ ዮሐንስ ወንጌል ላይ በተዘጋ ቤት መጣ አገኛቸው አበንደላክ ይልካቸው አለው አላቸው እፍ አለባቸው መንፈስ ቅዱስን ተቀበሉ በሱ ብቻ አልኖሩ አዋርያ ሥራ ምዕራፍ 2 ላይ 120 ነው ሲጸልዩ በሚጸልዩበት ቦታ የጌታ መንፈስ መጣ እንደገና ሞላቸው አዋርያ ሥራ ምዕራፍ 2 ምን ተብሎ ነው የሚታመነው መንፈስ ቅዱስ የመጣበት መንፈስ ቅዱስ በቤተ ክርስቲያን ሊሰራ የወረደበት ታሪክ ነው አሁን መንፈስ ቅዱስ ከቤተ ክርስቲያን ጋር ነው ያለው በሙላት ከቤተ ክርስቲያን ጋር ነው የሚሰራው ተብሎ የሚታመነበት ቻፕተር ነው ስለዚህ አዋርያ ሥራ ምዕራፍ 2 ላይ
እንደ ሰዓት የተከፋፈሉ ልሳኖች መጥተው ተቀምጠውባቸው በልሳን ተናግረው ብዙ ቋንቋ ከተናገሩ በኋላ በቃ እዚህ ጋር የመንፈስ ቅዱስ ሥራ አልቋል። ከዚህ በኋላ ሐዋርያት 12 በተቀበላችሁ ቀጥሉ ቃል ተባለ። ምዕራፍ 4 ላይ እንደገና ሌላ ፓወር መጣባቸው። ለካ መንፈስ ቅዱስ አንድ ጊዜ አይደለም እኛ ላይ የሚመጣው፣ አብልጦ ይመጣል። አብልጦ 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 እኔ እንደው በኢየሱስ ክርስቶስም በሚያስገርም ብልጫ በላያችሁ ላይ ይምጣ። በቃ አሁን መንፈስ ቅዱስ እንዶ ቆይ ጥቅሙን ለምን ጥቅሙን አላወራም? ከዛ በኋላ አትፈልገው ቶ ጥቅሙን ነግርና አትፈልገው። ወደ አንደኛ ሳሙኤል ምዕራፍ 11 ሂዱ። ሻላ ፕራዲ አሁን ነው ስብከት የሚጀምረው። አጠገባቸው ያለው ሰው እንደገና አብልጦ ይመጣባል በሉት። ሚፈልጋለ ዛሬ ሚፈልጋለ አብልጦ እንዲመጣበት፣ አብልጦ መቀበል ሚፈልግ፣ አብልጦ መሞላት ሚፈልግ፣ አብልጦ ማሻታራ ፕራስ አብልጦ ያገኛችሁ። አሜን። አብልጦ ጨምሮ በስቶ አሜን። እሱ ውበታችን ነው። እሱ ሞገሳችን ነው። እሱ ኃይላችን ነው። መንፈስ ቅዱስ አሁን በጣም በማስተዋል ስሙኝና ለተወሰኑ ሰዎች እንዴት እንደመጸለይ ለቀም ወይ ደግሞ በጋራ ጸልያለሁ። አንደኛ ሳሙኤል ምዕራፍ 11 ናዖስ የሚባል አሞናዊ የአሞራውያን መሪ አንድን አገር ለመውረር ገላድን ለመውረር የመጣበት ታሪክ ነው። እዩት። ፓስተር ቴዲ እስቲ 5 ቁጥር አንብብልኝ ቶሎ በልና ከአንድ እስከ 5። እንዲህም ሆነ ከአንድ ወር በኋላ አሞናዊው ናዖስ ወጣ። አሞናዊው ናዖስ ወጣ። አስምሩበት ይሄን። አሞናዊው ናዖስ እንዲገባችሁ ምን ላድርግ? ቆይ እንዲገባችሁ። አሞናዊው ናዖስ ከአንድ ወር በኋላ ማለት ሳኦል ከተቀባ ከአንድ ወር በኋላ ቅዱሳን ለእስራኤል እግዚአብሔር የመጀመሪያውን ንጉስ ከቀባ ከአንድ ወር በኋላ እግዚአብሔር ለእስራኤል መሪ ከሰጠ ከአንድ ወር በኋላ አንድ አሞናዊ ሰውዬ ወታደሮቹን ይዞ ገላድ የሚባል አካባቢ መጥቶ ጊቢያ ነው ቴዲ ገላድ አካባቢ መጥቶ ህዝቡን ከኔ ጋር ቃል ኪዳን እንድትገቡ ፈልጋለሁ፣ ለኔ እንድትገዙ ፈልጋለሁ፣ እኔን እንድታገለግሉ ይፈልጋለሁ። ያንን ግን ማረገው ከናንተ ጋር ኪዳን በመግባት ነው። ኪዳን የምገባው አይናችሁን አውጥታችሁ ስትሰጡኝ ነው። አንደኛ በጣም ሊያዋርዳቸው ፈልጓል አይናቸውን አውጥቶ፣ ሁለተኛ ነገ ጠዋት ሌላ ኃይል አደራይተው የሱን መሪነት እንዳይፈነቅሉትና አድቤ ልክ የሱ ባሪያው ነው እንዲኖሩ እማያዩ ሰዎች ሊያረጋቸው ወጣ። ይሄ በጣም ኢምፖርታንት ታሪክ ነው። ይሄንኑ ታሪክ ያዙና ከአንድ ወር በኋላ አሞናዊው ናዖስ ወጣ። ናዖስ የሚለው ስም ትርጉሙ ጻፉ እባብ ማለት ነው። የስሙ ትርጉም እባብ ማለት ነው። ናዖስ ማለት ስኔክ ማለት ነው። ትርጉሙ የስሙ ትርጉም ነው የነገርኩት። ስለዚህ አንድ ህዝብ ላይ ሊሰለጥን ሊገዛ ናዖስ ወጣ። ሳኦል አንደኛ ሳሙኤል ምዕራፍ 9 ላይ ተቀብቷል። ኦሬዲ የእግዚአብሔር ቅባት አንደኛ ሳሙኤል 10 ላይ አርፎበታል። አንደኛ ሳሙኤል 9 ላይ ትንቢት መጥቶለታል። በእስራኤል ላይ ንጉስ እንደሚሆን ሳሙኤል ነግሮታል። 10 ላይ በዝቤ ላይ ትገዛለ፣ ዝቤን ከጠላቶቻችሁ ተጠብቃችኋላችሁ ተጠብቃችኋል ለሚል መልእክ ተቀብሏል። ምዕራፍ 10 እችን ታሪክ እንዳለ ያዙና እንዲገባችሁ አንደኛ ሳሙኤል 17 ይትሄድ። አንደኛ ሳሙኤል 17 ካን ጀምር ቶሎ በል። አንደኛ ሳሙኤል 17 ካን ጀምር። ፍልስጤማውያንም ጭፍሮቻቸውን በይሁዳ ባለው በስኮት አከማቹ። በስኮትና በአዜቅ መካከል በአፌሴዴም ሰፈሩ። እሺ። ሳኦልና እስራኤል ሰዎች ተከማቹ በኤላ ሸለቆ ሰፈሩ። እሺ። ከፍልስጤማውያን ጋር ሊዋጉ ተሰለፉ። እሺ። ፍልስጤማውያንም በአንድ ወገን በተራራ ላይ ቆመው ነበር፣ እስራኤልም በሌላ ወገን በተራራ ላይ ቆመው ነበር። እሺ። በመካከላቸው ሸለቆ ነበር። እሺ። ከፍልስጤማውያን ሰፈር የጌት ሰው ጎልያድ ቁመቱ 60 ክንድ ከስንዝር የሆነ ዋንኛ ጀግና መጣ። በቃ እዚህ ጋር የመጣው ስሙ ማን ነው? ጎልያድ። እዛኛው ላይ የመጣው ስሙ ማን ነው? ለናንተው በቃ ናዖስ የሚባል አሞናዊ ገላዳውያን ላይ ሊገዛ ሊሰለጥን ወጣ። እዚህ ጋር ደግሞ ፍልስጤማዊ ጭፍሮች በጎልያድ መሪነት ወጡ። ሁለቱ ታሪኮች
ፍልስጤምም የወጡት እስራኤልን ሊገዙ ነው። ናዋስም የወጣው ገላድን ሊገዛ ነው። ናዋስ የአሞን መሪ ነው። ጎልያድ የፍልስጤም መሪ ነው። እንዳረሱ ማሹ ጣሩ ጣራ ከባድ ነገር ነው ማውራው ዛሬ። ወይኔ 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 ወይኔ። በሁለቱም ዘመን በናዋስም ዘመን ሳኦል አለ። በአንደኛ ሳሙኤል 17 የጎልያድ ታሪክ ማን አለ? ሳኦል ጻፉት ይጣቀማቸዋል። ሳኦል አለ ሁለቱም ታሪክ ላይ ብላችሁ ጻፉት ይጣቀማቸዋል። ሁለቱም ጣላት በህዝቡ ላይ ለመሰልጠን የወጣበት ታሪክ ነው። ሁለቱም ታሪክ አንደኛው ታሪክ ናዋስ የሚባል ሰው ነው፣ ሁለተኛው ታሪክ ጎልያድ የሚባል ሰው ነው። ይሄንን ካልያዛችሁ ሐሳቡ አይገባችሁም። በዚህኛውም ዘመን ሳኦል ተቀብቶ አለ። በናዋስ ዘመን በጎልያድም ዘመን ሳኦል አለ። መግቢያ ነው መሰጣችሁ። ወይኔ እነዚህን ሁለት ታሪኮች ሳያቸው ይሄኛውም ታሪክ ገላድን ባሪያ ለማድረግ ናዋስ መጥቶ ቃል ኪዳን ግቡልኝ ብሎ አይናችሁን አውጡና ስጡኝ ብሎ በእነሱ ላይ የበላይ ለመሆን የወጣበት ታሪክ ነው። የነ ጎልያድም ታሪክ እስራኤልን አሸንፎ ጎልያድ ከአንድ ሰው ጋር ተጋጥሞ እስራኤላዊ ከተሸነፈ በእስራኤል ላይ ሊሰለጥን የወጣበት ታሪክ ነው። የስብከቴ ዋና ሐሳብ ሳኦል ነው። አሁን ሳኦል በናዋስ ዘመንና ሳኦል በጎልያድ ዘመን አላችሁ። ሳኦል በናዋስ ዘመን፣ ናዋስ ገላድን ለመግዛት በመጣበት ዘመን ሳኦል እንዴት ነው? ጎልያድ ከፍልስጤም ጭፍሮ ጋር እስራኤልን ለመግዛት በወጣበት ዘመን ሳኦል እንዴት ነው? ነው መልእክቴ። እዚህ ናችሁ። ሰውየው ሳኦል አንድ አይነት ነው። በሁለቱም ዘመን ሳኦል ነው። የጌታ መንፈስ ይረዳኛል። በሁለቱ ታሪኮች መካከል ናዋስ ገላድን ለመግዛት በወጣበት ዘመን ሳኦል ከተቀባ በእስራኤል ላይ መሪ እንዲሆን እግዚአብሔር ከጠራው አንድ ወሩ ነው። በአንደኛ ሳሙኤል 17 ታሪኩ ስንት ወሩ እንደሆነ ባላቅም ወይ ስንት አመቱ እንደሆነ ባላቅም፣ በአጭሩ ግን እነዚህ የገላድ ሰዎች ናዋስ የሚባለውን ሰው የምን አሉት? በቃ ትገዛናለህ፣ ተቀብለናል፣ ተስማምተናል፣ ግን 7 ቀን ስጠን። በ7 ቀን ውስጥ ወደ እስራኤል መልእክተኞች እንልክና ከአንተ እኛን የሚያድን ሰው ካገኘን አንገዛም። እዚህ ናቸው። ከአንተ እኛን ነፃ የሚያወጣ ሰው ካገኘን አንገዛም። ነፃ የሚያወጣን ሰው ካላገኘን ግን ትገዛናለህ። መልእክተኞች ልከን የሚያድነንን ሰው ለመፈለግ 7 ቀን ስጠን አሉት። ሰውየውም 1 ሳምንት ሰጣቸው። በዛ 1 ሳምንት ውስጥ በየአገሩ መልእክተኞች እየላኩ ከናዋስ የሚያድናቸውን ሰው መፈለግ ጀመሩ። ሳኦል ያኔ የት ነው የነበረው? እርሻ ላይ ነው። እንደሚገባ መሪነቱን ኤክሰርሳይዝ ገና አላደረገም። ገና ቤተ መንግስት አልሄደም፣ ቦታ አልያዘም። እስቲ እያረሰ ነው፣ የአባቱ እርሻ ላይ እያረሰ ነው ያለው። እናንተ ወይኔ ወይኔ ወይኔ። መጥተው የሚያርስበት ቦታ ላይ አንድ ናዋስ የሚባል ገላዳዊ አሞናዊ የገላድ ሰዎችን ልግዛ ብሎ ወጥቷል። እንደውም አይናችሁን አውጡ ስጡኝና ቃል ኪዳን አደርግላችኋለሁ ብሏል ሲሉት፣ ቁጥር 5 ላይ በሳኦል ላይ የእግዚአብሔር መንፈስ ወረደ ይላል። ጩና አሜን በሉ። ወይ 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 ወይ! የእግዚአብሔር መንፈስ ወሬውን ገና ሲነግሩት ሳኦል ተቆጣ፣ ተናደደ። እንዴት ሰውዬ ገላዳውያኖችን ለመግዛት አይናችሁን አውጡና ስጡኝ ይላል? ለምንድነው እንዴ ደፈረው? ለምንድነው እንዴ ታበየው? ብለው ተቆጣ ይልና የእግዚአብሔር መንፈስ በሳኦል ላይ አረፈ። ከዛ ምን ተቃላችሁ? በሬዎቹን ቆራረጣቸው እና የበሬዎቹን ስጋ ወደ ዙላከ ምን አለ መሰላችሁ?
ነገ ጠዋት አለ ከኔና ከሳሙኤል ጋር ይሄን ትቢተኛ ለማዋረድ ተከትሎ ያልወጣ በሬው እንደዚህ ይገነጣጣላል። ይሄንን ሳውል ይውት ጀግና ሳውል ጀግና ወንድ ሳውል ጠላት በዝብ ላይ እንዲደነፋ ጊዜ የማይሰጥ ሳውል ይሄ ሳውል ጠላት አንድ ቀን እንዲያድር የማይፈልግ ሳውል ናውስ የዝቡን አይነስ ከውጣ የማይጠብቅ ሳውል ህዝብን ለማዳን የቀደመ ሳውል ለዝብ በመልእክቱ ለተባረካችሁና ማለት እንግዲህ በፌስቡካችን ለመግባት አድራሻችን እዛ ላይ ይገኛል። ኮንታክት እንድታረጉ እንደገና በዩቲዩብ ቻናላችን ለብታችሁ ሰብስክራይብ እንድታረጉ ሌሎች ሼር እንድታረጉና እናሳስባለን። ስለዚህ በስልክም በኢሜይልም በተለያየ መንገድ ልታገኙ ትችላላችሁ። እኛ እናንተ ለማገልገል ጊዜ ዝግጁ ነን። ሌሎች ትምህርቶችን እንለቅላችኋለን። እንግዲህ ከእናንተ አስተያየት እንፈልጋለን። ፊድባክ እግዚአብሔር